ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ሰላማችሁ በያላችሁበት በየዓለም ዳርቻ ብዝት ተደርፍ ይበለላችሁ። እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። ዘመኑን የሰላም የፍቅር የአንድነት ያደርግልን። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበል። እንግዲህ መልካም አዲስ አመት ሆንላችሁ። በያላችሁበት ደስ ብሏችሁ ዋሉ። እንግዲህ ዛሬ ቪዲዮ ልሰራ ያስገደለኝ ነገር ስላለ እናንተ ቤተሰቦችን ደግሞ ላስቸግር ነው የመጣሁት ማለት ነው። እንግዲህ የምትወዱኝ የምታከብሩኝ የምጠሉኝም ማለት ነው የምትጠሉኝም የምትወዱኝም ዞሮ ዞሮ በዚህ ተባበሩኝ። ሁላችሁም ቻናል ያላችሁ ሸር ማድረግ የምትችሉ ጓደኞች ሁላችሁም ይህን ቪዲዮ ሸር እንድታደርጉልኝ ይፈልጋለሁ። እኔ ቻናሌ ላይ ምንም አይነት ስህተት እንደማልሰራ ምንም ስህተት እንዳልሰራው አውቃለሁኝ፣ ግን ስትራክ እየተላከብኝ ነው። እኔ እንደምታዩት ሲመቸኝ ቀጥታ ላይ ነው የምገባው። ቪዲዮ መስራት እንኳን አይመቸኝም ነበር። ቪዲዮም ሰርቼም አላውቅም። ለምን እስትራክ እንዴት ተላከብኝ አላውቅም። እስትራክ በተደጋጋሚ ተልኮብኛል። ምን እንደ ማለት ምን ስህተት እንደሰራሁም አላውቅም። የኔ ከኔ ቻናል የኔን ቻናል አዘግተውስ ምን እንደሚጠቀሙም አላውቅም። ምክንያቱም ምንም የሚያጓጓም የሚያስቀናም ነገር አይደለም የኔ ቻናሉም። ዝም ብዬ ነው ከጥቅሙ ጉዳቱ ነው እያመዘነ ያለው እንደውም እና ግን ብዙ የደከምኩበት ቻናል ስለሆነ እንዲህ ዝም ብሎ እንዲቀርብኝ አልፈልግም። ምናልባት አንድ ቀን እሰራበታለሁ የሚለው ነገር ስላለ ነው። አሁን ከስራ ጋርም በማይመች ሁኔታ ሆና እንደዚህ የምንታገለው ና ዩቱብ ቻናል ምን ያክል እንደሚያደክም ዩቱብ ያላችሁ ልጆች ታውቃላችሁ፣ ሁላችንም ማለት ነው። ስለዚህ እኔ ቀላል አይደለም፣ ብዙ አመቶችን ለፍቼበት ደክሜበታለሁ። እንዲዘጋብኝ አልፈልግም። በሸራችሁ ተባበሩኝ፣ እንዲሁም ደግሞ በምታውቁን ነገር የምታውቁትን ነገር ብትተባበሩኝ ደስ ይለኛል። የምታውቁትን ነገር ብታደርጉልኝ ደስ ይለኛል። ማለት ቻናሉ ላይ እኔ ላይቭ ላይ ላይቭ ስንገባ ላይቭ ቀጥታ ላይቭ ምንም አይነት ነገር ያደረኩት ያለ አይመስለኝም፣ ግን ላይቭ ላይ ሁኜ ነው ስትራክ ተላከብሽ እያለ የሚልክልኝ ጽሁፍና ለሶስተኛ ጊዜ ልኮልኛል በተደጋጋሚ። ከአሁን በኋላ ያው ከተላከ ይዘጋል ማለት ነው። እና ይህን ቪዲዮ ብቻ ሸር አድርጉልኝ እስከ ተስተካከለልኝ ድረስ። እኔም ላይ በመግባቴን አቆማለሁኝ። ቪዲዮ እንደዚህ አንዳንድ ቪዲዮዎችን እህቶች ጋር እየሰራሁ እለቃለሁኝ። በሸራችሁ ተባበሩኝ። እንግዲህ ኢትዮጵያዊነት ያው መልካምነት የራሳችን መተባበራችን አደለ፣ መተባበር ባህላችን አደለ። ስለዚህ ሸር አድርጉልኝ፣ ቻናሌን ከመዘጋት ታደጉልኝ እላለሁ። እንግዲህ ከተዘጋም ደግሞ ምንም ማድረግ አይቻልም። ያው ቻናል ነው፣ ያው ከሚዲያው እያጠፉናል እንጂ ከእኔነቴ ምንም አይነኩኝም። እኔ የሚቀንስብኝ ነገር የለም። ምናልባት ሚዲያ ላይ ሊያጠፉኝ ይችላሉ። ሚዲያ የኔ ሚዲያ መጥፋት ደግሞ የሚያስደስተው ሰው አለ ወይ? እንደዚህ ለምንድን ነው? ማነውስ ይህን ነገር እያደረገ ያለው? ምንስ አድርግ ያለው? ምንስ አጥፍቻለሁ? ከምሳ ከመጫወት ውጭ እኔ ላይ በላይ ገብቼ ምንም የተናገርኩት ነገር እንደሌለ አውቃለሁ እና ምናልባት አንዳንድ ቀልድ የሚመስሉ እኔ ቀልድ ብያሰብኳቸው ሰዎችን የሚያስቀይሙ ነገሮችም እንዳለው አላውቅም። ያንን ነገር አስቀይሟቸውም ሊሆን ይችላል አላውቅም። እንግዲህ በዚህ አጋጣሚ ያስቀይምኳቸውም ይቅርታ አድርጎልኝ፣ ሌላው ግን ሸር አድርጎልኝ፣ ቪዲዮን ሸር አድርጎልኝ። የእኔ ቻናል ምንም የሚያጓጓም የሚያስቀናም ቻናል አይደለም። ቢዘጋም ቢቀመጥም የአንዲት ተራ ዩቱበር ዝም ብላ ጊዜ ስታገኝ የምትገባበት ጊዜ ስታጣ ደግሞ የምትተወው ቻናል ምን ይሰራላቸው? ቢዘጋ ቢቀመጥ እና ቻናሌን ታደጉልኝ ነው የምለው። ውድ ኢትዮጵያውያን፣ ደጋግ ኢትዮጵያውያን እህት ወንድሞች፣ አይደለም የተከፈተ እንደዚህ ያደገ ቻናል ይቅርና አዲስ ቻናል ከፍተን የምናሳድግን እናውቃለሁ እና ይህን ነገር ትተባበሩኛላችሁ ሁላችሁም ሸር እያደረጋችሁ ለጓደኞቻችሁም ሸር እንድታደርጉልኝ ሸር አድርጉት እያላችሁ እንድትተባበሩኝ ነው የምፈልገው። በዚህ አዲስ አመት እኔ ቆዝሜ መዋል አልፈልግም ማለት ነው። የባለፈው 2016 ሲገባ የሚገርማችሁ የአዲስ አመት ነበር እንትን የተላከብኝ ስትራክ ወይ እንትን የሆነ ያልሆነ ቪዲዮ ለቅቄ ሞኔታይዜሽኑ የተነሳው ማለት ነው። እና አሁን ደግሞ በአመቱ እንደዚህ እንደሆነልብኝ አልፈልግም። በቃ ይሄን አመት ደስ ብሎኝ እንደሆነ የምፈልገው ነገሩ ቢሆንም አልከፋም፣ ምክንያቱም ይሄ ቻናል ነው ማለት ነው። ግን በአመቱ ደግሞ እንደዚህ አይነት ነገር ሲፈጠራ በአመቱ
ለእኔ እንትን ሆነብኝ እና ያ አንዳንድ ፈተናዎች ያጠነክራሉ በሚለው ነው እንግዲህ። እንጠነክራለን፣ ችግር የለውም። ምናልባትም ይበልጥ ሁኜ ወይ እንድነሳ ይሆናል ወይ ደግሞ ለመማሪያም ሊሆነኝ ይችላል፣ እንድማርበትም ሊሆን ይችላል፣ አይታወቅም። አሁን ሁላችሁም ጓደኞቼ አሁን ዩቱብ ላይ ጠፍታለች ብላችሁ እንደ ቪዲዮን ሸርባት ታደርጉን የተናገር ያለው ቤታችሁ የጠፋሁበት ምክንያት ኮሜንት ማለስብበት ምክንያት በየቤቱ በያንዳንድ ሴቶች ቤት የጠፋሁበት ምክንያት ብዙ የሆኑ የማይመች ነገሮች ስለነበሩ ነው እንጂ መጫወቱ እናንተ ጋር ማበረታታቱን ጠልቼ አይደለም እህቶቼ፣ የእውነቴን ነው የምላችሁ። ነገሮች ተስተካክለው ወደ በፊት ወይም ደግሞ እናንተ እህቶችን እንዳበረታታ ፈጣሪ ይርዳኝ። በያላችሁበት ሰላማችሁ ይብዛ። ሸር አድርጎ እንግዲህ አሁን ዛሬ ነው ሰዎቼ ነው የማየው፣ ወዳጆቼ ነው የማየው። ነፂ ሚዲያ ላይ ነፂ የኔ ማር ምናምን የሚለውን ሳይሆን አሁን ነው የማያችሁ እና ተባበሩኝ እላለሁኝ። በተረፈ በያላችሁበት ሆናችሁ ደስ ብሏችሁ ዋሉ። አዲሱን አመት ፏ ብትን ንብላችሁ ዋሉ። ነገ ማለት ነው። እኛ አሁን ዛሬ በጣም የምናዘገጃጀው ነገር አለ። እንደውም አሁን እያዘገጃጀን ቪዲዮ ምናምን እንቀርጻለን ብዬ አስባለሁኝ። እያዘገጃጀን ቤቱን ቪዲዮ እሰራለሁኝ። ነገ በሚገባ መልኩ ሆኖ ቪዲዮ ይለቀቅላችኋል። እህቶቼ ይመጣሉ እና ዘንድሮ አዲስ አመትን በመዳም ቤትን ሳይሆን እንደዚህ በቶቼ ጋር ሆኜ ነው የማሳልፈው እና ዛሬ ይችን ቀን ጠብ ያለች ቪዲዮ ከሰራሁላችሁ ነገ በሰፊው ስለምመጣላችሁ፣ ምናልባት ሸር ካደረጋችሁትም ላይቭ ገብቼ ያለውን ነገር ስለማሳያችሁ፣ ካልሆነም ደግሞ ቪዲዮ ሰርቼ ነው የምለቀው። እወዳችኋለሁ፣ አከብራችኋለሁ። በርቱ፣ ጠንክሩ። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን፣ ቤተሰቦቻችን ይጠብቅልን። ይህ የመጣብንን ችግር ደግሞ እግዚአብሔር አምላክ ያቅልልን ነው የምለው። እንግዲህ ይህችን የመሰለ ወርቅ እህቴን ይዤላችኋለሁ። በዚህ አጋጣሚ ተዋውቋት፣ ያው ላይቭ ላይ የሚያውቋት እንኳ ያውቋታል። እዚሁ ደግሞ በቪዲዮ ደግሞ ላይቭ የማትከታተሉኝ በቪዲዮ ደግሞ ያው እህቴ ነች ማለት ነው። በዚህ አጋጣሚ ያላያቸዋት ከሆኑ በፊት አሁን ህይወት ምድር የምታንቋቂው ህግ አምላክ ሰበርሽው ሰበሪው እና ያንቋቋጭም እንደሰበረ ያላቅም። እኔ መስከም ያንቋቁች ያለ የተሰበረ ነገር አለ በቁጥጥር ስር ነው ማውላት እና የኖራቸው ነው። ለማንኛውም ሸር አድርጉ። እስኪ ንገሪያቸው፣ ሸር አድርጉላት ብያቸው። ሸር አድርጉ እህቶቻችን። እንቅልፍ ትናንትና ማለት ነው ላኩብኝ እላታለሁ፣ ላኩብኝ ዛሬም ተነሳል እንዴት ሆነ ትላለች፣ የዚህ ዘጋ ነው እላታለሁ። እና በቃ አሁን ንገሪያቸው፣ ሸር አድርጉ ብያቸው። ሸር አድርጉ እህቶቻችን፣ ወንድሞቻችን። አዎ ሸር አድርጉላት፣ አበረታቷት፣ አበረታቷትኝ፣ አጠንክሯትኝ እና እንለምናቸዋለን እንዳይዘጋ ጎሽ እናታችንን አበርቶለን ብለን እንጠይቃቸዋለን። ጎሽ በቃ እንግዲህ እንደው እኔ ነስ እኔ ነኝ አሁን የታናሽን እንትን ብላችሁ ሰምታችሁ እሷንም ሸር ታደርጋላችሁ። ዛሬ እርግጠኛ ነኝ ሸሩ ድድድድድድ ነው የሚለው። በቃ ወዳችኋለሁ። በያላችሁበት መልካም በዓል ብላችሁ ሰላም ጤና ይስጥልኝ። የነጻነት ሚዲያ ዩቱብ ቻናል ነጻነት ሚዲያ ነጻ ሀሳቦችን ማህበራዊ ፋይዳ በነጻነት የምናወጋበት የምንወያይበት ነጻነት ሚዲያ ዩቱብ ቻናል። በነጻነት ሚዲያ ዩቱብ ቻናል ሀሳብን ገዝተው ለሌሎች ህይወት መቅናትም የበኩሎና የህይወት ልምዶን የሚያካፍሉበት ዩቱብ ቻናል ነጻነት ሚዲያ። የጥበባት ትሩፋት ስነ ግጥሞችን፣ ታሪኮችን፣ መጣጠፎችና ትረካዎችን በነጻነት ሚዲያ እንዲኮመኩሙ ስንቀርጹ ላቅ ያለ ደስታ የተሰማ ነጻነት ሚዲያ። ቻናላችንም ስለተወዳጁና ቤተሰብ ስለሆኑ እጅግ እናመሰግናለን። ብዙ ሀሳብን ሰጥተው ብዙ ሀሳብን የሚሸምቱበት ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ በማድረግ ወዳጅነቱን ያዝ። ሼር በማድረግ ለሌሎች ወዳጆች እንዲደርስ በኩሉን ያበረክቱ። ነጻነት ሚዲያ ይቶቻል። ስለመጡ እናመሰግናለን። ነጻነት ሚዲያ ነጻ ሀሳቦችን በነጻነት የምናወጋበት ዩቲዩብ ቻናል ነጻነት ሚዲያ።